كبرت وزيرو سالاور كزودي يفدري بريزيدنت كبور اتو تارجسج افو يفدري حزب توكاوچ مكر بيت افو غواي كبور اتو اغنيو تشاغر يفدريشن مكر بيت افو غواي يتكبراچو ايتوبيا بهر بيرسابوچ حزبوچ كبران يكلل بريزيدنتوچ كبرت وزيرو ادانيچ اببي اديس ابا كتما كانتيبا كبور دملاش غرام ميكائيل يفدرال بوليس كوميشن كوميشنر كبور ليج دانيال جوتي يتناويت توبيا جغنوش أربنيوش مابر بريزيدنت كبران بتوبيا يوش هاغارات أمباسادروش وتادراوي أتاتيوش يتكبراتشو يجغناو سرايتاتشننا يفدرال بوليس يزتا هايلوشاتشن أمراروشننا أبالوش تاريك ياسراكباچون ابات اربنيوچ تاريك تركابي وطاتوچ كبراننا كبران بالو لماكبر يتغنياچو يا اديس ابابا كتمانا اكبابيو نواريوچ كهولو اسقدمي جگنوچ اباتوچاچن قني گاجيوچن دل بمادرك ايتيوبيا بنصانت انديتقتل ياسچالون يطقور حزبوچ نصانت تمثاليت يهونون የመቶ 27ኛው ታላቁ የአድዋ ድል በዓል በመከላካ ሰራዊታችን መሪነት እንዲከበር በመደረጉና እኔም በዚህ ታላቅ በዓል ላይ ተገኝቼ መልእክት ለማስተላለፍ በመቻሌ የተሰማኝን ኩራትና ደስታ ለመግለጽ እወዳለሁ። በውጭና በሀገር ውስጥ ያላችሁ ኢትዮጵያውያን ሁሉ እንኳን ለመቶ 27ኛው የታላቁ የአድዋ ድል በዓል አደረሳችሁ ይያልኩ በነና በመላው ሰራዊታችን ስም መልካም ምኞቴን ስገልጽላችሁ በታላቅ ደስታ ነው። ክብር ፕሬዝዳንት የተከበራችሁ የኢትዮጵያ ብሔር ብሔረሰቦችና ህዝቦች አድዋ ላይ የተካሄደው ተጋድሎ የተከፈለው መስዋዕትነትና የተገኘው አንጸባራቂ ድል በዘመኑ የነበሩ የመላው ኢትዮጵያን ዜጎች የጋራ በጋራ ያስመዘገቡ ድል ስለሆነ ታሪኩም የመላው ኢትዮጵያን የጋራ ታሪክ ነው። ጦርነት ህብረተሰባዊ ተጋድሎ እንጂ የተወሰነ ቡድን ወይም ግለሰብ ተግባር አይደለም። ግለሰቦችና ቡድኖች የጎላ ድርሻ ተጫውተው ጀግኖች ተብለው ሊወደሱና ለያድሱ ትውልድ ግንባታ ሞዴል ሊሆኑ ይችላሉ። የጦርነት የድል ታሪክ ሰሪው ግን ሰፊው ህዝብ ነው። ያድዋ ጦርነትና ድል በርካታ 10 ሺዎች ዜጎች ህይወት የገበሩበት የብዙሃን ዜጎች መሳተፍነት ውጤት ነው። ስለሆነም ያድዋ የድል በዓል መላው የኢትዮጵያውያን የምንኮራበት የጋራ ታሪካችን ነው። ያድዋ ድል ኩራት እንኳን እኛ የታሪክ ሰሪ ወላጆቻችን ልጆች ቀርቶ አፍሪካውያንና መላው ጥቁር ህዝቦች የሚኮሩበት በመሆኑ በታሪክ ተመዝግቦ የሚታይ ጉዳይ ነው። በዘመናዊ ትጥቅ የደረጀው በኢኮኖሚ እና በሎጂስቲክ ቁመናው ግዙፍ የነበረው ፋሺዝም ባህር ተሻግሮ ድንበር ሰብሮ ወረራ መፈጸሙን ተከትሎ በንጉስ ምኒልክ የክተት አዋጅ ጥሪ መሰረት ኢትዮጵያውያን ወራሪን በመቃወም ከንጉሱ ተጋይተው ሸፍተው የነበሩ ዜጎች ሳይቀሩ ቅሬታቸውን ወደ ጎን ትተው ከዳር እስከ ዳር በመክተት ወራሪውን ለመቀልበስ ተንቀሳቅሰው ለውጊያ የተሰለፉበትና የድል ታሪክ ያስመዘግቡበት ህዝባዊ እንቅስቃሴ ነው። ኢትዮጵያውያን በብሔርና በሃይማኖት ሳይከፋፈሉ በኢትዮጵያ አንድነት በጋራ በመዝመታቸው ቅኝ ገዢ ዘመናዊ ኃይል በጥቁሮች የተሸነፈበት ዘመን የማይሽረው የታሪክ ድል ነው። የዘንድሮ 127ኛ የአድዋ ድል በዓል በኢትዮጵያ መከላከያ ኃይል እንዲከበር የተወሰነ ውሳኔ ታሪካዊ ነው። የድል በዓሉ የሉዓላዊነት ተጋድሎ በዓል ነው። በአሁኑ ትውልድ ለአገር ሉዓላዊነት ለመጋደል ዝግጁ ሆኖ ያለውና የዚህን አይነት የድል በዓል ለማዘጋጀት የሚመጥነው ሀገራዊ ተቋም መከላከያ ሰራዊት የበዓሉን አዘጋጅ በመሆኑ የሚገባውና ቀደም ብሎም መደረግ የነበረበት ነው። ከዚህ ቀደም የነበረው የአድዋ ድል በዓል አከባበር ባለቤት አልነበረውም ባይባልም የበዓሉ አከባበር
درجاون يمتن نبر مالت جن اي چالم متوا سباتنياو يادوا يدل بقال درجاون متنو اندي كبر لما درق هلا فينتو لما كلاكا مسادتو اجيك تنكلينيا يمنغستو سانينو انيام بتسطن على فينت مسرت متوا سباتنياون يادوا يدل بقال بتملكتاچو اكوهان لما درمك موكرنال يميقتلون متوا سمنتنيا يادوا دل بقال بلاق درجا افريكاوان وندموچاچنن چمرن يا افريكا بقال ادرغن بغارا عندنا كبر اقدن انسرالن زاري كمتو 26 امتات بوحالا يزاريون يمتو 27 يا ادوا دل بقال بماسوابر ياكبر يميغنيو يزي زمن سراويتاچن كاباتوشاچن بورسو اسيت عندنتنا صنات مسرت لاي يتغنبا نو يزندرو يا ادوا دل بقال سنا كبر عندنت جغننتنا صنات بميلو مري قالنو مري قالو سراويتاچن كتغنباباچو اسيتوش غار طنكارات سسر يالونا سنسرابت ينبره يسراويت گنباتا اسيتاچن نو يايتوبيا سراويت بهاغري وستم هنا بالاما قف درجه گدايوچن سيوطا بهزباويتنا بطنكارا ديسيپلين يميتاوق سيون بغرويت هاغرات بافريقانا بتوابروت منگستات የሰላም ማስከበር ተልኮ ተመራጭ ኃይል ሆኖ የሀገሩን ስም ከፍ አድርጎ ሲያስጠራ ቆይቷል። እኛ ለዓለም ሰላም በዘመትንባቸው ሀገራት ሁሉ የአድዋ ድል ባለቤት ከሆነች ሀገር መምጣታችን ብዙዎች ታሪኩን እያነሱ በአክብሮት ይቀበሉናል። እኛም በዛው ልክ በዛው ክብር ልክ የሚምጣበቅብንን በመወጣት የሀገራችንን ስም ከፍ አድርገን ስናስጠራ ቆይተናል። ኢትዮጵያውያን ያድዋን ጦርነት ድል በማድረግ ሉዓላዊነትንና አንድነቷን በማስከበርና ካድዋ በኋላም በየዘመኑ የተከፈቱባትን ሌሎች ጦርነቶች ድል ያደረጉ ለዛሬው ትውልድ ነጻነቷን የጠበቀች ሀገር አስረክበውናል። በእኛ ዘመንም የውስጥ ሰላማችንና ሉዓላዊነታችን ከማስከበር ጎን ለጎን ኢትዮጵያ ታሳካዋለች ተብሎ ያልተጠበቀውን የታላቁን ህዳሴ ግድብ በብዙ ዓለም አቀፍ ጫናዎች ውስጥ ሆነን ማሳካታችን የአድዋ ድል የሚመስል ታላቅ ድል ነው ብለን እንወስደዋለን። ለዚህም ሰራዊታችን አይኑን ከግድቡ ላይ ሳይነቅል አስተማማኝ ጥበቃ በማድረግና በልማቱ በመሳተፍ የመልማት መብታችንን በበጎ የማይመለከቱ ኃይሎች የማደናቀፍ ሙከራ እንዳያደርጉ በጠንካራ ዝግጁነትና አላትን ዲተር በማድረክስ ለስኬታማነቱ ያበረከተው አስተዋጽኦ በታላቅ ስፍራ ላይ የሚቀመጥ ነው። በቀጣይም ያግራችንን ህልውናና ሉዓላዊነት ከየትኛው መቅጣጫ ከመጣ ጥቃት ለመከላከል በተጠንቀቅ የቆምነው የሰራዊታችን አማራሮችና አባላት የወረስነው ነጻነትና ያገሩቱን ሰላም በአስተማማኝ ሁኔታ አስጠብቀን የተከበረች ሀገር ለልጆቻችን ለማስረከብ ዝግጁ ነን። ክብርት ፕሬዝዳንት የተከበራችሁ የኢትዮጵያ ህዝቦች መከላካ ሰራዊታችን የሀገር ፍቅር ስሜቱ ከፍተኛ የሆነ ውስጣዊ አንድነቱ የጠነከረና ካባታችን የወረስነው ንጻነት አስጠብቆ ለመጪው ትውልድ ለማስተላለፍ ዝግጁነቱን አጠናክሮ ይገኛል። የሰራዊታችን የሀገር ፍቅር ስሜት ጀግነትና የአንድነት መንፈስ በጽኑ መሰረት ላይ የተገነባው በአድዋና በመሰል አውደውጊያዎች አባቶቻችን ካስመዘገቡት ገድል ያገኘነውን የታሪክ ውርስ በመላበሱ ነው። መላው ህዝባችንና ሀገር ተረካቢው ወጣትም ትናንት አባቶቻችን ዛሬ ደግሞ እኛ ልጆቻቸው ያጋጠሙንን ፈተናዎች ያለፍነው በጸና ኢትዮጵያዊነትና በአንድነት ቆመን መሆኑን በመገንዘብ ይህንኑ የጸና አንድነታችንን እንድናስቀጥል በመከላካ ሰራዊት ስም እጠይቃለሁ። አድዋ ያንድነት የጀግነትና የጽናት መሰረት ሆኖ ይቀጥላል። ኢትዮጵያ ምንጊዜም ታሸንፋለች። አመሰግናለሁ።